이티오 마엣 이티오 마엣 አድማጮቻችን ተመልሰን መተናል ፕሮግራሙ ኢትዮ ማድ ነው በተወዳጁ በስራት FM 101.1 የሚቀርብ ፕሮግራም ነው ኢትዮ ማድ በርካታ ዝግጅቶችን ይዘናል ለውዲቷ ለናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ አኒስላገሪ አድማጮቻችን ተመልሰን መተናል ይሄ ሙዚቃ እንግዲህ አርቲስት ጥላሁን ገሰሰ ተጫውቶታል አሁን ደግሞ ዳዊት ጽጌ ደግሞ በደም ስለዘፈነው ተነስተዋል ከወቅቱም ጋር እና አሁን ድሚዮንን እናገር በጣም የሚገርመው ነገር የ10 አመት ህፃን ነው ይሄንን አንድ ቴሌቪዥን ፕሮግራም ላይ ዘፈነው ወደ በኋላ ምን መጣ ይሆናል ግን በጣም የሚገርመው እኔ ሙዚቃውን በጣም በፊትም ተወደዋል አሁን ያለው የርስ በርሳችን ይሄ መናቆር ምናምን ጋር ስታየው እና ሀገርህን ስታሰባት እንዴ የሰማው ይያለ እንደው በየማህበራዊ ሚዲያዎች አይደለም ለጥፈዋለውና እኔ እንባ ነው የተናነቀኝና አሁን መከላ አንድ የመከላከያ ሰራዊት አባል ከዚህ ዘፍኖታል ግን በ10 አመት ጻል ልጅ አንደበት ወላጆቹ እንዴት አድርገው ነጻነት ቢሰጡት ነው እንዴት አድርገው ታለንቱን እንዲያወጣ ቢረዱት ነው እዚህ ሳር ቤት አካባቢና ያለው አካባቢ ልጅው እኛም እዚሁ ሳር ቤት ነው እንግዲህ በስራት FM ያለው አካባቢ ነንና ምናልባት ሊሰሙን ይችላሉ እኛም በጣም ስለደመመን ነው ሙዚቃው ደግሞ የውስጥህን የሚሰረስር የኢትዮጵያዊነት መንፈስን የሚያነሳሳ ነው ከጊዜው አንጻር ደግሞ ለይሄ ሙዚቃውን ደም የሚሰጠው ነገር አለ ከአንድ ጨቅላ ህጻን ልጅ ስለዚህ ሀገራዊ ጉዳይን ስለሚተርክ ሙዚቃ በእንደዚህ አይነት ጣፋጭ በሆነ መልኩ ስትሰማው በጣም ልብህ ላይ የሆነ ስሜትን የሚያጨርውና በዚህ ትውልድ በዚህ ጊዜ ላይ በብዛት እንደዚህ አይነት ነገሮችን የወላጆችና የልጆች ኢንተራክሽን ይሄ የማይገናኝበት የተፋበት የትምህርት ሰዓቶች የተዛቡበት ይሄ በኮሮና ምክንያት ደግሞ ረጅም ጊዜ ቤት ቁጭ ያሉበት ጊዜ ነውና እንደዚህ አይነት ህጻናት ለናበረታታቸው በዚህ በታላንታቸው ተከትለው ትልቅ ደረጃ ላይ እንዲደርሱ ማረግ ምን ይችላልበት ነውና አንድ በነገራችን ላይ ተስፋ የብዙ እንደዚህ አይነት ይሄ ልጅ እርግጠኛ ነኝ እኔ ወደፊት አገሪቷን ሙዚቃ ሊቆጣጠር የሚችል ልጅ ሊሆን ይችላል ያው 90 95% ነው ይገምታሉ ያው አንዳንድ ጊዜ በሌላ መንገድ ሊሆን ይችላል ኢንጂነርም ሊሆን ይችላል ሳይንቲስትም ሊሆን ይችላል ዶክተርም ሊሆን ይችላል ይሄ ልጅ ግን ብዙ ጊዜ እንደዚህ አይነት ህፃናቶችና ወጣቶቻችን ታላንታቸውን እንዳያወጡ በሽታ የሆነብን አንደኛ የቤተሰብ ልጆችን መምራት አለመቻል ይሄ ማህበራዊ ሚዲያ ፌስቡክ ጌም ሞባይል ቴሌቪዥን የልጆቻችንን ጨቅላ የጨቅላ ህፃናትን ጭምር አይምሮ እየሰበረ ነው ቀድም ካልነው ከጭሱ የበለጠ ደግሞ ለምን ሁሉ ጊዜ ጌም ነው እዛ ላይ ነው የሚጫወቱት ታለንቶቻችን ልጆች ቤተሰቦች ወላጆች የህፃናትን በፊት ድሮ ትዝድ ሆነ ትምህርት ቤቶች ራሱ የሆነ ግጥም ምናምን ጽፍ ሆነ ነው ትምህርት ቤት ለነመንት ነው የኛ ግጥም ጽፍ ነበርና ሚኒ ሚዲያ ብዙ ሰርተፍኬት ምናምን ይሰጡ ይለ ባረሰው ነው ደስና የሚያበረታታ ትምህርት ቤት ራሱ ወላጆች የሆነ ነገር ካዩብህ መምህራኖች ማለት ካዩብህ ያበረታቱሃል ያወጣል አሁን ግን ምንድነው ሞባይል ነው እንደገባህ ሞባይል ነው የምትጠየቀው ሞባይል ነው የምትሰጠው ጌም ነው የሚጫወቱት እና ታለንቶቻቸው እንዲቀበር እያደረገ ነው ትምህርት ቤቶችም ይሄንን ድጋፍ መስጠት አለባቸው ወላጆችም ይሄንን ድጋፍ መስጠት አለባቸው የልጆችን ታለንት አሁን ብዙ ውድድሮች በዚህ በኮሮና ምክንያት ተዘግተዋል ትምህርት ቤት ላይ የኳስ ውድድር የለም እንደዚህ አይነት የሙዚቃ ውድድሮች የሉም እና እንደዚህ አይነት ነገሮችን ታለንታቸውን እንዲያወጡ እየረዳናቸው አይደለም አው ከሰሞኑ ዓለምን ያነጋገረ ደግሞ በዚሁ ተያያዥ ጉዳይ አለና ሚሼል ደስመርጌት የሚባሉ ፈረንሳይ ሳይንቲስት ያሉት ምንድነው በልጆቻችን ላይ እየፈጸምን ያለነው ግፍ ይቅር የማይባል ነው ይብሏል አሳቡ የሚያጠነጥነው ምንድነው የኮምፒውተርና ሞባይል ስልክ ላይ የሚጫኑ ጌሞች እና ቴሌቪዥን የልጆችን ያይምሮ እድገት ያቀጨጨ ነው ሲል ተመራማሪው አስጠንቅቋል እንግዲህ ብዙ ጊዜ እንደምናቀው አሁን በራሳችን ራሱ ምሳሌ መስጠት ብንችል ወላጆቻችን ከዚህ በፊት ይሄ 90ስ የሚባለው ነገር አለ ያኔ ሞባይል ብርቅ በነበረበት ጊዜ ምናልባት አሁን ቴክኖሎጂ ረቋል ሰልጥነናል ብለን ምናስበት ጊዜ ሊሆን ይችላል ግን በዛን ጊዜ የነበሩ ወላጆች አንተ 10ኛ ክፍል ማትሪክ ከጨረስክ 12ኛ ክፍል ማትሪክ እንደዚህ ከሆንክ እንጂ ስልካይስ አትይዝም ይባል ነበር አሁን ላይ እየተደረገ ያለው ነገር
አራተኛ አምስተኛ ክፍል ያሉ ህጻናት ኤሌመንታሪ ትናንሽ እድሜ ላይ ያሉ ህጻናት ጭምር ስልክ ተሰጥቷቸው ትምህርት ቤት ድረስ ይዘው እየሄዱ ማታም ሲመለሱ በስልካቸው የሚጨናነቁበት ይሄ እነ ፌስቡክ እና እነ ቲክቶክ ከወላጆች ጋር ያላቸውን ግንኙነት ልጆች ኢንተራክሽናቸው ጠፍቷል። ልጆች ከልጆች ሜዳ አሁን ሜዳዎችም አልቋል። የቀረህ ነገር ፊፋ ምናምን መጫወት ነበር። እሱም የለም አሁን ልጆች ከልጆች አይገናኙም። ልደት ካልሆነ ህጻናት አይገናኙም። ሰዎች ኢንተራክሽን ጠፍቷል። ልጆች ተጫዋችነታቸው የለም። እነዚህ ጉርብትናዎች እየጠፉ ነው። የልጆች ኢንተራክሽን ከወላጆቻቸው ጋር እየጠፋ ነውና ፈልይ መልክት አለ መሰለኝ። ተስፈሽ እንግዲህ አንዳንድ መልክቶችም እየመጡ የዘፈነው 10 ዓመት ልጅ ኪሩቤል ባላገሩ አይዱ ላይ ነው ቅድስት ነኝ ካምፓዶ ብላለች። ስሙን ብቻ ነው የተሳሳተችው። ባላገሩ አይደል ላይ ነው እኛም ያየ ነው እና ይሄም አይደል ፕሮግራም ኢትዮጵያን አይደልም ይል ነበር። ከዚህ በፊት የሰዎችን ታለንት እንዲያወጡ ከፍተኛ አገዛ ያደረጉ ነው። ግን አሁን እዚህ የሚመጣው መልእክቶች ላይ ደግሞ እንደማስተውለው አሁን ለልጆቻችን ገዳይ ሆነው ወላጆች ብቻ ሳይሆን ትምህርት ቤቶችም ናቸው። ትምህርት ቤቶች የልጆችን የህፃናትን በተለይ የ4ና የ5 አመት ህፃናትን ሳይቀር የመግቢያ ሰዓትና የመውጫ ሰዓት እየጨመሩ ቲቶር ይያሉ ገንዘብ ትምህርት ሚኒስቴር ጨምሮ እንዳይጨምሩ ስለከለከለ ቲቶር ይያሉ ልጆቻችንን ረጅም ሰዓት ያቆዩብናል። ይሄም ለልጆቹ ጭንቀት ይጨምራል። በሁለት ቀን አንድ ቀን ተብሎ አንድ ቀን ረፍት አንድ ቀን። ሁለተኛ ደግሞ ህፃናትም ዴላ ተፋፍገው ይሆነ አሁንም መጫወታቸው መተዛዘላቸው ስላልቀረ ሽፍቱስ ቢመለስ የሚልም ነገሮች አሉ። ይሄን እስኪን እንነጋገርበታል። ስለ ቲቶር ካነሳይ ቅር ፈልይ ከዚህ በፊት ቲቶሮች የሚሰጡት በትምህርት ዝቅተኛ ውጤት ወይም ደግሞ ድጋፍ ያስፈልጋቸዋል ተብሎ የሚታመኑ ተማሪዎች ላይ ነው። ወይም ደግሞ አፈርማቲቭ አክሽን አለ። የተለያዩ ግሩፖች አሉ። የማትስ የፊዚክስ የሚባሉ ግሩፖች በነዛ ግሩፖች ውስጥ አቅፈው ለፈተናዎች እንዲዘጋጁ ክፍል ተብሎ ለሴቶች ብቻ የሚሰጥ የማጠናከሪያ ትምህርት ነበረ። ይሄ ደግሞ ለሴቶቹ የተሻለ ውጤት እንዲያመጡ በራስ መተማመናቸው እንዲጨምር ተብሎ የሚደረግ ነበር። ለሴቶች ብቻ ተብሎ የሚሰጠው የቲቶሪያል ድጋፍ ማለት ነው። አሁን ግን በየትምህርት ቤቱ በተለይ ደግሞ በግል ትምህርት ቤቶች ላይ የሚስተዋለው ወላጆችን ተጨማሪ ጥያቄ ስል የክፍያ ጥያቄ ማለት ነው። ክፍያ ይያሉ ያጨምራቸዋል መክፈሉ ሳይሆን ፈልይ እኔም ለሰብኩት መክፈሉ አይደለም። ልጆች ከቤተሰቦቻቸው ጋር ያላቸው ቁርኝት ወይም ግንኙነት የሚገናኙበት ሰዓት ትንሽ ነው። ልጆች ደግሞ ቤተሰቦቻቸውን በሚገባ በሰዓቱ ካላገኙ ይፍሳባሉ። በሌሎች ነገር የመሳብ ሐሳባቸውን ወደ ሌላ የማድረግ ኢቭን እንኳን ልጆች ያላቸውን ሐሳብ ለወላጆቻቸው መንገር የሚችሉትን ነገር እንዳይናገሩ የሚያደርግ ነገር። አይ እሱ ብቻ አይደለም፣ ከዛም የዘለለ ነገር አለ። አሁን ይሄ ቲቶር የሚባል ነገር አይ ቲንክ የቲቶሩ ክፍያ ልክ አስጠኝ ቤት እንደምትቀጥረው። በዚህ ላይ ደግሞ ተጨማሪ የሚገርም ነገር አሁን 9 ተኩል ነበር የሚወጡት አጸደ ህፃናት፣ 5 ሰዓት የ5 አመት ልጅ የ4 አመት ልጅ እጅግ በጣም ይሄ ወንጀልም ነው። እንደገና 9 ተኩል የሚወጡትን 10 ሰዓት አድርገዋቸዋል። 10 ሰዓት ወጥቶ ደግሞ ቤተሰብ ቤት ያስጠናቸዋል። የቤት ስራ ደግሞ ማለት ነው ተቆልሎ የሚመጣው በሁለት ቀን አንድ ቀን ስለሆነ፣ ግን ቢያንስ ወይ በእድሜ መለየት አለበት። ሁለተኛ ይሄ ቲቶር የሚባል ነገር አሁን ችግር ያለበት ምንድነው፣ ገቢው ቀጥታ ለመምህራኖቹ ነው የሚውለው። ስለዚህ ያው በፈቃደኝነት የሚሉ አሉ፣ አሁን በግዳጅም የገቡበት አሉ። በፈቃደኝነት የሚሉት ምን እንደሚያደርጉ ታውቃለህ? እኔ ከ7ና ከ8 ዓመት በፊት የቤተሰብ ልጅ ከትምህርት ቤት አስወጥተናል። ምንድን ነው የሚያደርጓቸው ለእነዚህ ቲቶር ለሚማሩ ተማሪዎች? ኢቨን ጥያቄው ፈተናው ኬት እንደሚመጣ ሁላ ደረጃ እንዲያገኙ ያበረታቷቸዋል። ቲቶር ውስጥ የማያማሩትን ያገሏቸዋል። ልጆች ህጻናት እየመጡ ለቤት ይናገራሉ። ይሄ ትክክል አይደለም ነው። አንዳንድ ጊዜ መተዛዘን ያስፈልጋል። በእርግጥ በዚህ በዝጉ ወቅት ግማሽም እየተከፈለ ምናምን ትምህርት ቤቶች የተወሰነ ኪሳራ ደርሶባቸዋል። ግን ይህንን ደግሞ ወይ ከመንግስት ጋር ተነጋግረው ዋጋ የሚጨምሩበትን ነገር ማድረግ ነው እንጂ አንደኛ። ሁለተኛ የመግቢያ ሰዓት፣ የመግቢያ ሰዓት የሚገርም ነገር ከየካባዶ ምናምን ምናምን መጥተው መሀል ከተማ የሚማሩ አሉ። ቤት ትቀይራለህ መሀል። አሁን የኪራይ ቤት ችግር ታውቀዋለህ። ድንገት ወጣ ስትባል አሁን ወደ ሰው ወደ ከተማው ዳር እየሄደ ነው። ከዛ መጥተህ 2 ሰዓት አስገባ ትባላለህ ልጅ። ከዛ 12 ሰዓት ነው የሚወጡት። ከጅብ ጋር ተጋፍቶ ከዚህ ሄድ ብለን የሰዓት መንግስት አስተካክሏል፣ 2 ተኩል አድርጓል። መልሰው ወደ 2 ሰዓት የመለሱት አሉ የግል ትምህርት ቤቶች። ይሄንን የአዲስ አበባ ትምህርት ቢሮንም ለማግኘት ሙከራ አድርገን ነበረ። በሚቀጥለው ሳምንት የአዲስ አበባ ትምህርት ቢሮና የትምህርት ሚኒስቴር ሊያስቡበት ይገባል። በእርግጥ አንዳንድ ጥናቶች ተደርገው ወደ ኮሌጆቹ ላይ ነው የሄዱት። በፍጹም ለማይገባቸው ሰዎች ዲግሪ ይሰጣሉ ምናምን፣ ግን በተለይ ህጻናቶች ላይ አንደኛ ቅድም እንዳለው በጭስ ይታፈናሉ፣ ይጎዳሉ። ሁለተኛ በዚህ በሞባይል
ሱስ እና ታለንታቸውን አሁን እንደዚህ እንደ 10 አመት ህፃን ታለንታቸውን እንዳወጡ ከቤተሰቦቻቸው ጋር እንዳይገናኙ የመግቢያ ሰዓት ደግሞ አሁን ትምህርት ሚኒስቴር 2 ሰዓት ተኩል ብሏል። ለምንድን ነው 2 ሰዓት የሚያስገድዱት? 2 ሰዓት ወላጆች ጧት ተነስተው አንዳንዱ ሰራተኛ ማይኖርም ቤት የሚያግዝ እናቶቻችን ጧት ተነስተው ምግብ ሰርተው ነው እነዛ ህፃናቶች የሚያደርሱት። እንዴት ነው መተዛዘን ይወጣ? ልጆች እየተሳቀቁ ትምህርት ቤት የሚገቡት 2 ሰዓት ካልገቡ ወላጅ አምጡ ይባላሉ። እዚ ትምህርት ቤት ብለናውን ቴክስት የተደረገልን ትምህርት ቤቶች አሉ። ማስረጃ ስለሌለ ነው እንጂ ወደፊት ትምህርት ቤቶቹንም ሄደን አጣርተን በግልጽ መናገር ይችላል። እና ይሄ ነገር መስተካከል አለበት። ትምህርት ሚኒስቴር ባወጣው ህግና ደንብ መመራት አለባቸው። ቲቶርም ከሆነ ትምህርት ሚኒስቴር ጋር ተነጋግሮ አንድ ወጥ መሆን አለበት። እና ትምህርት ተማሪዎችን ቲቶር የተማርክ ያልተማርክ ይያሉ በርካታ ትምህርት ቤቶች በልጆቹ ላይ መለያየትና መከፋፈል ያደርጋሉ። ይሄ ገንዘብ ለማግኘት ተብሎ የሚደረግ ነገር በጣም አሳዛኝ ነው። አዎ፣ በዚህ የትምህርት ፖሊሲያችን በአሳማኝ ባልሆነ መልኩ በተለይ ደግሞ ኢቨን ትምህርቱን ተመርቀ ጨረስክ በኋላ እስከላይ ድረስ ችግር ባለበት ሲስተም ውስጥ ቤተሰብም ደግሞ ጭንቀት ላይ የሚወድቅበት ነገር አለ። የትምህርት ቤት ክፍያ ትከፍላለ፣ መጽሐፍና ደብተር አለ፣ ዩኒፎርም አለ። ዩኒፎርም ለመደብኝ እኮ ይደረ የሕፃነት ስለሳን ዩኒፎርም አለ። ከዛ በኋላ የተለያዩ ወጪዎች አሉ። ልጆችን መመገብ አለብህ፣ አንተ መንቀሳቀስ አለብህ። ይሄ ሁሉ ወጪዎች እያሉ ቱቶር የሚባል ነገር አለ። ደግሞ ተማሪዎች ደግሞ ሕፃናት ራሱ ጭምር ትምህርት ቤት ሲደርሱ ኦልሬዲ ደክመው ነው የሚደርሱት ማለት እኮ ነው። ለትምህርት ተዘጋጅተው ሳይሆን ከርቀት የሚመጡ ተማሪዎች 2 ሰዓት በሌሊት ግቡ የሚባሉ ተማሪዎች። አሁን ደግሞ አካባቢያችን የሆነ ዝናቦች አሉ፣ የታክሲ ሰልፉ ህጻናት አብረው ተሰልፈው ነው ርቀት የሚሄዱና እነዚህ ነገሮች ኮንሲደር ያደረገ ተማሪዎቻችን በንቃት ትምህርት እንዲከታተሉ የሚያግዝ ኢንቫይሮንመንት ካልተፈጠረ ትምህርቱን በስርዓት ለልጆችን ማድረስ አይቻልም። የተሻለ ትውልድ ለመፍጠር የምንሞክረው መንገድ የቀልድ ነው የሚሆኑ። ምክንያቱም ተስፋሽ እዚህ ጋር አንድ ሜሴጅ እየመጣ ነው። ሌላ በተጨማሪ ያው ትምህርት ቤትም ገልጿል፣ እኛ ትምህርት ቤት መግለጽ አንችልም፣ ግን ወርክሽት እያሉ አንዳንድ ኤ4 ወረቀት 10 እየሰጡን ዋጋውን እየቆለሉ ከክፍያ ጋር በባንክ ቤት ክፈሉ ምንባላለን የሚል ነገርም አለና ይሄንን የትምህርት ቢሮ አስበው ክትትል እንዲያደርግ ነው። ድሮ እኔ የማውቀው የግል ትምህርት ቤቶችም አንድ የምትማረት አለችኝ፣ ግን ምንድን ነው ይሄ የወርክሽት እየተባለ የሚሰጠው ነገር ድጋሚ የሚጠየቅበት አይደለም። ትምህርት ቤቱ አዘጋጅቶ ልክ እንደ ሚድ ፈተና እንደሚሆነው ማለት ነው፣ ልክ እንደ አሳይመንት ነው የሚሰጣቸው። ለዛ መጠየቅ አይገባቸውም ተማሪዎች። ካልያ ደግሞ ያ ከታሰበ ደግሞ በደብተራቸው ላይ እንዲጽፉ ማድረግ አለበት ትምህርት ቤቱ። አለበለዚያ አመቱ መጀመሪያ ላይም አንዳንድ ጊዜ ከተለያዩ ነገሮች ላይ አንዴ ትከፍላለህ፣ አንዴ ባጀት አድርገሃል፣ ከዛም በኋላ በየወሩ ባላሰብከው ሰዓት መጠየቅ የለብህም። ለዚህም ለማንኛውም አድማጮቻችን በ0961 23 27 25 ላይ የተለያዩ መልእክቶችን ያደርሱ። ዛሬ እንግዲህ ህጻናት ላይ ወርደንባቸዋል። በልጆች ዙሪያ የተለያዩ ጉዳዮችን አንስተናል። ትምህርት ቤቶች ያው ህጻናትም እኮ ትንሽ ህጻናትም በተለይ ደግሞ እኮ ይህን ነገር ሲሰሙ ይጨነቃሉ። የጭሱን ሁኔታ አንስተናል። ህጻናት ልጆቻችን ላይ ኢፌክት ይኖረዋል የሚለውን ነገር አሁን ደግሞ ያነሳነው አለ። የኮምፒውተር የሞባይል ስልክ ጉዳዮች ላይ ያነሳነው ሀሳብ አለ። ተስፋ፣ ይሄ የኮምፒውተር ስልክና ቴሌቪዥን ለህጻናት በጣም እጅግ አደገኛ ነው። አሁን እንዲያውም ምንድን ነው የተባለው? አንድ በተጠናው ጥናት ቅድም በጠቀስከው ጥናት ላይ ያለው ከወላጆቻቸው ያነሰ አይኪዩ ነው ያላቸው ልጆች ይላል። ግን ልጆች መኖር የነበረበት ከወላጆቻቸው በላይ አይኪው ነው። ወላጆቻቸው ብዙ ነገር አልፈዋል፣ ሄደዋል። ግን ከወላጆቻቸውም በጣም ያነሰ አይኪው እየኖራቸው ነው። ልጆቻችንን እንግዲህ በከበደበት ዘመን ያለ ነው። ግን ለማንኛውም ፕሮግራሙ ኢትዮ ማዕድ ነው። በብስራት 101.1 ላይ እያዳመጣችሁት የምትገኙት ሀሳብ አስተያየቶቻችሁን በ0961 23 27 25 ላይ ታደርሱ አድርሱን እያደረሳችሁን ነው። ከልብ እናመሰግናለን። አጋሮቻችን እናመስግነን ወደ ሙዚቃ ብንሄድ ጥሩ ነው። ፈለይ ጥሩ አጋሮቻችን እንግዲህ ብሩክ ቴክ አመታዊ ቴክኒክ ምርመራ ካስፈለገው፣ የዊል አላይመንት ስራ ካስፈለገው፣ የተሽከርካሪ ፍጥነት መገደቢያ ጂፒኤስ እና ስፒድ ሊሚተሮችንም ከፈለጉ እነዚህን ሁሉ በአንድ ማዕከል እኛ ጋር ያገኛሉ ይሉናል። ከአውሮፓ ባስመጣናቸው መሳሪያዎች የተሽከርካሪ ቦሎ ምርመራ፣ የ3D ዊል አላይመንት ስራዎችን፣ የዲያግኖስቲክና የኮምፒውተር ስካኒንግን እንሰራለን። አቧሬ ሴቶች አደባባይ እንገኛለን። በ0911 919 8 68 እና በ0912 61 85 30 ያገኙናል። ለቴክኒኮ ብሩክ ቴክን ይጠቀሙ እንላለን። ሌላው አጋራችን ኩልሃ ነው። ኩልሃ ጥም ቆራጭ የሆኑ ኩልሃ ከጦሳምባ አካባቢ የተገኘ በተፈቀደው መጠን ለጤና ተስማሚ የሆኑ ማዕድናትን ይዟል።
ለጤና ተስማሚ ሆኖ ኩሉሃ በተፈቀደው መጠን ለሰውነታችን ጠቃሚ ሆኖ ማደንተን ከመያዙን በተጨማሪ ጥም ቆራጭ ነው። ያው እንግዲህ ጥርት ኩልል ያለውን ኩሉሃ የኢትዮ ማዳ ጋር ነው። አድማጮቻችንም ኩሉሃን እንዲጠጡኛም ግብዣችን ነው። አዎ እንግዲህ ፕሮግራማችን እንደዚህ ሞቅ ሞቅ ይያለ አድማጮቻችን ማስተያየቶቻቸውን ያደረሱን እዚህ ደርሰናል። ተሚ አንድ ሙዚቃ ጋብዘልን ተመልሰን እንገናኛለን። ለረጅም ጊዜ በተሽከርካሪዎች አመታዊ የቴክኒክ ምርመራ ስራ የሚታወቀው ብሩክቴክ አሁን ደግሞ አመታዊ የቴክኒክ ምርመራ የዊል አላይመንት ስራን የተሽከርካሪ የፍጥነት መገደቢያ መሳሪያ የመግጠም አገልግሎትን በአንድ ማዕከል መስጠት መጀመሩን በታላቅ ደስታ ይገልጻል። ብሩክቴክ ከአውሮፓ ባስመጣናቸው ልዩ የመመርመሪያ መሳሪያዎች የተሽከርካሪ ቦሎ ምርመራን፣ የ3D ዊል አላይመንትን፣ የዲያግኖስቲክና የኮምፒውተር ስካኒንግ አገልግሎትን ይሰጣል። አሁን ደግሞ ከፌደራል ትራንስፖርት ባለስልጣን ባገኘነው ቃደ መሰረት ጥራት ያላቸው የተሽከርካሪ የፍጥነት መገደቢያና የጂፒኤስ አገልግሎት መስጫ መሳሪያዎችን ብቃት ባላቸው ባለሙያዎች ያለምንም ችግር እየገጠመ ይገኛል። አድራሻችን አዋሬ ሴቶች አደባባይ አጠገብ። ለበለጠ መረጃ በ0911919868 ወይንም በ0912611853 ይደውሉ። ለተሽከርካሪው ቴክኒክ ብሩክቴክ። ኩል ባለጋዙ ደጋግሞት በደግሷቸው ድግሶች የማይጠፋ ከምግብ ጋርም ሆነ ከምግብ በኋላ ሲከፍቱት ገና ከድምጹ እርካታው የሚጀምር ሁሉን ያለቆናው የጥራ ከመንጩ እንዴት ያስደስታን ሁሉን ሲቆነጡ ኩል ባለጋዙዋ ቤተሰብና ወዳጆቻችን በፍቅር የሚጠጡት የሀገራችን ልዩ ስጦታ የጋራ ምግቦቻችን ደጀን ኩል ባለጋዙዋ ከመሃ ኢትዮ ማዕድ።